ዋና ሊቀመንበር አንደኛ ሊቀመንበር በተናገርኩት መሰረት ሪፖርቱን ያቀርባሉ። እናንተም እንግዲህ እንዴት ነው መልሳችሁ የሚሆን? ይው መጣዋል አዳምጡ እንግዲህ። እጅግ በጣም አድርጌ አመሰግናለሁ የዋርካ እድር ምክትል ሊቀመንበር የውጪ ኃላፊ ገንዘብያሽ እንዲሁም ጣሃፊ ደግሞ የዋናው ፊርማ አረጋጋጭ ክብርት ባለቤቴ ክብርት ይስጥልኝ አመሰግናለሁ አመሰግናለሁ። በባለፈው አመት የዚህ እድር አባላት በአሜሪካና በአውሮፓ የሚገኙ ማለት ነው ለድሩ መዋጮ አሰባስበዋል በጎፈንድሚና በተለያየ መንገድ እሱ መዋጮ ከምን ደረሰ ለማለት ነው። Hitch! የቤት የዱቄት ተከላላ ባጥሜትና በመንጃ መለጠፊያ ጥሙቅ አልቆ አስማሩ ታሪያስ እንዲህ ብዬሽ ሳስለቅስ አይደል እንዴ? ጊዶ ነው ማን ነው ጊዶ ነው ግልዶ ግልዶ ደውሎ ያቀናባሪው ስመኝዬ ድምጽሽ በጣም አይቻለሁ አንቺ አስለቃሽ ሳይሆን ዘፋኝ ነው መሆን ያለብሽ ነጠላ ዜማ ነይ ልስራልሻለሁ። እኛ ምን አገባን ባንቺ ለቅሶና ለማልቀስ? ንገሪኝ ንገሪና ኑሮሽ አስለቅሶሽ እዚህ አጠርሰሽ የመጣሽውን ከለቅሶ ላይ እንዴት አድርገን አስለቅሰሽ ጓዳሽ አልቅሰሻል እንዴ? ይህ ሁሉ ወጪ እናንተ ሰዎች ከየት ነው የሚመጣው? ግምንግር ይላል ይሄ እና ከማ ከኔ እና ከስመኝ ኪስ ሊወጣል ትፈልጋል? ከድሩኗ ወጪ ወጣው አበሉ ምኑ ስሚ የሆንሽውን ትናገሪ እንደሆን ተናገሪ። አይ ካልሽ ከላይ ላይ አውርጄ እንዴት ትክክል እንደማገባሽ አውቃታለሁ። ዛሬ እልሆን ሳልጨርሰውማ ከዚህ ሰፈር ንቅንቅ አልልም። መርዟን ረጭታ በሰላም አገር እሷ ልትኖር በጭራሽ አችልም በጭራሽ። የጉድ ቀን አይመሽም አሉ። የሆንሽውን ለምን አትናገሪ? ምን ቀን ነው የሰፈር እንደው ለቅቄ የሄድኩበት ከጣይ ምን ነው እግሬ በተሰበረ እግሬን ክት ብሎ በቀረው ነበር። ወይኔ ያለሚቱ ነብሮ ወይኔ ያን ቀይ ፊቶን ሙነጫጭሬ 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 ባግዳድ ባላስመስላት እኔ ያለሚቱ ነብሮ አይደል። ማንም ሲፈልግ የሚጭነው ሲፈልግ የሚያወርደው አህያ አይደለም። አላቪው ማይ አዝባንድ ማይ ስዊት ቤቢ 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 እጂጂ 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 ዘዛ ብታደናቁሪውን ዛደናቁሪ እኔ ያላልሽ ነኝ ወንድምሽ ነኝ እነው ጥያቄው አላቹ እጂጂ ምን እንደ ምን እንደ ደ ህዝብ ለሚያው ነገር ዶአው አይባል ደህና ዋላችሁ ፈገግ ብል ፈገግ ብል ፈገግ ብል ደህና ዋላችሁ እግዚአብሔር ይመስገን ውይ ደህና ዋላችሁ አ ባሉ እንግዲህ ሰበር ሰካ አድርጉት። አረ ፈጣሪ አለ ይቅርታ አርጉልኝ የውቀት ማነስ አንጎል ችግር አለባት። ሰብስክራይብ አርጎ ለማለት እኮ ነው። ላይክም አርጉ ላይክ አው ደሞ እንትንም አለ ሼርም አው ሸርም አርጉ አው ይሄ ነው። እዚያን ጊዜ እኛ ቆንጆ ቆንጆን ቆንጆ ቆንጆን ቆንጆ ቆንጆ ለናንተ በሉ ደናው ኑ እስከዛሬ ድረስ እንደዚህ አይቼ አላቅም ነበር። ይሄ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል። ግርማ እባላለሁ። እኔም መሰረት እባላለሁ። አይ ኑ አቀብለል ዝል ቀብለል ቀብለል ዝል የመስዬ ቆንጆ በቃ ለየላቸው ማለት ነው። ደርባባ ይወልዳሉ ናቷ በስተርድ መፈንድቶት ይረፋው። ለሊቱም ሙሉ ራሄል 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 ስትል ነው አሉ የምታድረው። ሄሎ ሲስ ቶሎ ባስቸኳይ ወደ ቤት መምጣት አለበት።
ለናንተ ለልጆቼ ነው መኖር ወስጥኝ አሁነት መስሎኝ ነበር ምንም የኔ እናንተ የሚባል ጉዳይ የለም በፍቅር እነሱ ከበለጣችሁ ተለያዩ ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም ማሳለፍ አይሰጥ ከናንተ የማይረባ የሰሞኑ ንትርክ ይልቅ የኛ አባራ የነካው ትዝታ ይበልጥብናል እሺ ካንታ ይጣበቅ እናንተስ ምን ቁርጥ አርጓችሁ ነው ያለ አፍራት በልጆቻችሁ ሜዳ መትበርቁት እኔስ እዚህ ድረስ አንቺን ተከትዬ የመጣሁት ይሄን ልረዳሽ ወይ የነሱ ወይ የኛ ግንኙነት ይለይለታል ውስጤን ግን ፍርሃት ፍርሃት ያሬ ነው ፍቅራችን ተደፍኖ የሚቀር መስሎኝ ነበር ግራቀኙን አይተን አውተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወሰነናል